አዲስ አበባ ታዳሚዎች ለኮቪድ-19 ወረርሽኝ ተጋላጭ እንደሆኑ በጥንቃቄ ማክበር እንዳለባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ አሳስበዋል። ሚኒስትሯ ዛሬ በሰጡት መግለጫ የሬቻ ባል በመሰባሰብ የሚከበር ማህበራዊ ግንኙነቶችንና ስስሮች የሚጠናከሩበት ታላቅ በዓል መሆኑን ገልጸዋል። ይሁን እንጂ በዓለምና በአገር አቀፍ ደረጃ በተከሰተው የኮቪድ-19 ወረርሽኝ ምክንያት ይህም በዓል በተለየ መልኩ ማክበር ይገባል ነው ያሉት። በአከባበር ወቅት እንደ ወትሮ በርካታ ሰዎች መሰባሰብ አይኖርባቸውም ያሉት ሚኒስትሯ ሁሉም በያሉበት ሆነው መርሃ ግብሩን በሚካሄደው የቀጥታ ስርጭት ቢከታተሉ መልካም ነው ብለዋል። ሚኒስትሯ በዓሉን አስመልክተው ሊደረጉ በሚገባቸው ጥንቃቄዎች ዙሪያ የሰጡትን መግለጫ ተከታትለን እንመለስ። እንኳን ለ2013 የኢሬቻ በዓል በሰላም አደረሳችሁ ለማለት እወዳለሁ። የኢሬቻ በዓል በመሰባሰብ በጋራ ደምቆ የሚከበር ማህበራዊ ግንኙነቶችና ትስስሮች የሚጠናከሩበት ታላቅ በዓል መሆኑ ይታወቃል። ሆኖም ቀደም ባሉት ዓመታት በዚህ መልኩ ደምቀው የሚከበሩት በዓላት ዘንድሮ ላይ ሆነን በዓለም አቀፍና በአገር አቀፍ በተከሰተው የኮቪድ-19 ወረርሽኝ ምክንያት በተለየ ሁኔታ ማክበር ግድ የሚል ይሆናል። እንደሚታወቀው እንደ ሀገር አሁን ያለንበት የኮቪድ ወረርሽኝ ወቅት አሁንም በበሽታው የሚያዙ በጽኑ የሚታመሙና የሚሞቱ ሰዎች ቁጥር ከፍ እያለ የመጣበት ሁኔታ ላይ ነው ያለ ነው። እስካሁን ድረስ ከተደረጉ ከ1.2 ሚሊዮን በላይ ምርመራዎች ውስጥ ወደ 75,368 የሚሆኑ ሰዎች ቫይረሱ የተገኘባቸው ሲሆን በአሁኑ ሰዓት በጠና የታመሙ እስከ 269 የሚሆኑ ሰዎች ሕክምና እየተደረገላቸው ይገኛል። እስከ ትላንት ባለንም መረጃ ወደ 1,198 ሰዎች ህይወታቸው ማለፉ ተረጋግጧል። እንግዲህ ላለፉት 6 እና 7 ወራት ይህ ወረርሽኝ ከተከሰተበት ጊዜ ጀምሮ እንደ ሀገር ወረርሽኙን ለመቆጣጠር ለመከላከል በርካታ እርምጃዎች ሲወሰዱ ቆይተዋል። አቅም ከመገንባት ጀምሮ የበሽታውን መተላለፍ ለመቀነስ የአስቸኳይ ጊዜ አዋጁን ጨምሮ የተለያዩ እርምጃዎች ሲወሰዱ ቆይተዋል። ከነበርንበት አሁን ያለንበትን ሁኔታ ታሳቢ በማድረግ ይሄ ወረርሽኝ ለቀጣይ ዓመታትም የሚቆይ ከመሆኑ ጋር ተያይዞ የተወሰዱ የነበሩ እርምጃዎች የሚያመጡት አሉታዊ ተጽዕኖዎች በተለይ በማህበራዊ፣ በኢኮኖሚያዊ፣ ሀገራዊ ሁኔታ በጤናውም ቢሆን የሚያመጡትን አሉታዊ ተጽዕኖ ታሳቢ በማድረግ እንቅስቃሴዎችን በከፍተኛ ጥንቃቄ ለመክፈት የተወሰነበት ጊዜ ላይ ነን። አሁን እየተደረጉ ያሉት ውሳኔዎችና እንቅስቃሴዎች በማህበረሰባችን የተሳሳተ መረዳት አምጥቷል የሚል ከፍተኛ ስጋት አለ። እንቅስቃሴን ቀስ በቀስ የመክፈት ትምህርትን ጨምሮ ሌሎች ማህበራዊና ኢኮኖሚያዊ እንቅስቃሴዎችን ከፍተኛ የኮቪድ ጥንቃቄ በተሞላበት ሁኔታ የመክፈት ውሳኔዎችን መወሰን እንደ ሀገር ቀላል ውሳኔ አይደለም። ነገር ግን ካሉ አስቸጋሪ ሁኔታዎችን የተሻለው አስቸጋሪ ሁኔታን የመምረጥና በተለይ ህይወትን ከኮቪድ ጋር ማስቀጠል የግድ ስለሚል እነዚህን ታሳቢ ተደርገው የተወሰዱት እርምጃዎች በሽታው ስለሌለ ስጋት ስላልሆነ እንዳልሆነ በአጽንኦት መናገር እፈልጋለሁ። አሁንም ያለንበት ወቅት የኮቪድ ወረርሽኝ ያለበት ወቅት ነው። በኮቪድ ታማሚዎች አሁንም በጽኑ እየታመሙ ያሉ፣ ህይወታቸውም እያለፉ ያሉ ታማሚዎች አሉ። ስለዚህ ከምንጊዜውም በላይ እንቅስቃሴዎችን በምናደርግበት ጊዜ ይበልጥ ጥንቃቄ የሚያስፈልግበት ወቅት መሆኑን በአጽንኦት መናገር እፈልጋለሁ። በከፍተኛ ቁጥር የሚደረጉ መሰባሰቦች ሲኖሩ የበዚህ በሽታ መሰራጨት እድሉ የሰፋ መሆኑ ይታወቃል። በመሆኑም በዚህ ወቅት ይህ ታላቅ የኢሬቻ በዓል ሲደረግ የኮቪድ ወረርሽኝን ከተሰጡት የመከላከል ጥንቃቄዎች ጋር እንዲደረግ በጤና ሚኒስቴር ስም ማሳሰብ እወዳለሁ። በየከተሞቹ የሚደረጉት በዓላት በጥቂት ሰዎችና በተፈቀደላቸው ሰዎች ብቻ ስለሆነ ሁላችንም በሚሰጠው አቅጣጫ መሰረት ታዳሚ ሆነን የተጠራን ብቻ እንድንገኝ፣ በዓሉ ላይ የሚገኙ ሰዎች ግን በተቻለ መጠን ርቀታቸውን በመጠበቅ በሁሉም ሰዓት ላይ አፍና አፍንጫቸውን መሸፈኛ በማድረግ አስፈላጊውን ጥንቃቄ በማድረግ በዓሉን በሰላም አክብረው ወደ ቤታቸው እንዲመለሱ መጠየቅ እንወዳለን። ሌሎቻችን ደግሞ ከየቤታችን በሚተላለፉ ስርጭቶች እንድንከታተል አደራ ለማለት እንወዳለን። በማንኛውም ሰዓት በዓል በምናከብርበትም ሆነ የዕለት ዕለት እንቅስቃሴ በምናደርግባቸው ሰዓቶች ላይ እነዚህን ጥንቃቄዎች አሁንም አጠንክረን እንድንቀጥል እየጠየቁ በጤንነት በሕይወት እስካለን ድረስ ብዙ በዓሎችን ማክበር ስለምንችል ጥንቃቄ አድርገን ይህን በዓል በማሳለፍ እንድንንቀሳቀስ በአጽንኦት እያሳሰብኩ በዓሉ ለሁላችንም የሰላምና የደስታ እንዲሆንልን እመኛለሁ። አመሰግናለሁ። በሌላ በኩል የዘንድሮ ኢሬቻ በዓል የአባገዳዎችን ምክርና ውሳኔ ጠብቆ በደማቅ ሁኔታ ይከበር ዘንድ ሁሉም የኦሮሞ ህዝብና ኢትዮጵያን የበኩላቸውን ሊወጡ ይገባል አሉ በኦሮሚያ ክልል የሚንቀሳቀሱ የተለያዩ የፖለቲካ ፓርቲ አመራሮች። በዓሉ ምክንያት በማድረግም
በውጭም ሆነ በአገር ውስጥ ሆነው ሁከትና ብጥብጥን እየጠሩ ያሉ አካላት መኖራቸውን የተናገሩት አመራሮቹ ይህ ውሳኔያቸው ለኦሮሞና ባህሉ ከመቆርቆራቸው የመነጨ ሳይሆን የህዝቡን ስም ለማጉደፍ ሀገር እንዳትረጋጋ ለማድረግ የሚደረግ ሩጫ ነው ብለዋል። አፈወርቅ አለሙ ተከታዩን አዘጋጅቷል። የኦሮሞ ህዝብ የኢሬቻ መልካም የምስጋናና ምልጃ በዓል ይከበር የቀናት እድሜ ብቻ ቀርቶታል። አንድነትና እርቅን ከፊት ያስቀደመ እሴቱ በማቀፍና አብሮነት ያልተጻፉ ህጎች ዘመናትን የተሻገረው ኢሬቻ ኦሮሞ ከዋቃው የሚገናኝበት ትልቅ መንገድ ከሁለት ቀናት በኋላ ሊተገበር ከፊት ቆሟል። ከመለያየት ይልቅ አንድነትን ከመራራቅ በዘለለ በመቀራረብ ያሸበረቀ የሚባልለት ኢሬቻ ኦሮሞና ሌሎች ብሔሮችን የኢትዮጵያዊነት ገመድ የበለጠ የሚያስተሳስር ስለመሆኑም ብዙዎች ይመሰክሩለታል። በዛሬው ዕለትም በኦሮሚያም የሚንቀሳቀሱ የተለያዩ ፖለቲካ ፓርቲ አመራሮች ከቀናት በኋላም የሚከበረውን ኢሬቻ በሰላም ይከበር ዘንድ መላው ኢትዮጵያውያንና የኦሮሞ ህዝብ ድጋፍ እንዲያደርግም ጠይቋል። የኦሮሞ ብሔራዊ ኮንግረስ ሊቀመንበር ቶለሳ ተስፋይም የዘንድሮው ኢሬቻም ከዚህ ቀደሙ በኮቪድ-19 ምክንያት ቁጥራቸውም ጥቂት በሆኑ ታዳሚያን እንዲከበር በአባገዳዎች የተላለፈው ውሳኔ ሁሉም ሊያከብረው ይገባል ብለዋል። ይሄ የኮሮና ወረርሽኝ የዓለም ህዝብን የገጠመው ከፍተኛ ወረርሽኝና የዓለም ህብረተሰብን መከራ ውስጥ ኢኮኖሚ፣ ፖለቲካ፣ ማህበራዊ ጉዳዮችን መከራ ውስጥ የጣለ መሆኑ ይታወቃል። እኛም እንደ ፖለቲካ ፓርቲ ህዝባችን በሰላም ወጥቶ ወደ ቤቱ እንዲመለስ በአባገዳዎች በተወሰነ ሁኔታ በውስን ሰዎች የመስቀል በዓልም በተወሰኑ ዜጎችና የሃይማኖት አባቶች መከበሩን ያው አይተናል። የኢሬቻን በዓል ከዚህ የተለየ አይደለም። በተወሰኑ ሰዎች በተወሰኑ የህብረተሰብ ክፍሎች እንዲከበር ፍላጎት አለን። የኦሮሞ ነጻነት ንቅናቄ ሊቀመንበሩ ደረጀ በቀለና የመላው ኦሮሞ ህዝብ ዴሞክራሲያዊ ፓርቲ ፕሬዝዳንት ተሰማ ሁንዱማ ኢሬቻ በየአመቱ በጉጉት የሚጠበቅ በዓል ቢሆንም ኮቪድ እንዳንቀራረብ አስገድዶን አይደለም የአባገዳዎችን ምክር ህዝቡ እንዲያከብር ጠይቋል። ቦራናም ሊሁን ኢሉባቦር ሊሁን ሀረርጌ ሊሁን የትም ቦታ ቢሆን እግዚአብሔር ባለንበት ቦታ ስናመልከው ስለሚሰማን ባለንበት ቦታ ጤንነታችን አንድነታችን ተጠብቆ በዓሉን ማክበር መቻል አለብን። ኢሬቻውን ማድረስ መቻል አለብን። ኢሬቻ ማድረስ ለእግዚአብሔር ምስጋና የማቅረቢያ ቀን ስለሆነ ምስጋና ለእግዚአብሔር አቅርባለሁ ብሎም ወደ በሽታ እንዳይወድቅ ጥያቄን አቅርባለሁ። ስለ ኮቪድ ጥንቃቄ ግንዛቤ የተረዳ ማንኛውም ኢትዮጵያዊ በአሁን ሰዓት በቤት ሆኖ በዓሉን እንደሚያከብር ይታየኛል። የኢትዮጵያ ህዝብ በዚህም በዓል ሰዓት የኮቪድን አደገኛነት ግንዛቤ ውስጥ አርጎ ቤቱም ሆኖ ማክበር እንደሚገባው ላሳሰብበት ይገልጻል። የፖለቲካ ፓርቲ አመራሮቹም መድረኩን ለራሳቸው የረከሰ አላማ መጠቀሚያ ሊያውሉት እየተንቀሳቀሱ ያሉ አካላት መኖራቸውንም ገልጿል። ኢሬቻ ምስጋና ኦሮሞ ለዋቀው የሚያቀርብበት እንጂ የፖለቲካ ሜዳ አለመሆኑን ሁሉም ሊያውቅ ይገባልም ነው ያሉት። ይህ እሳቤና እንቅስቃሴም ቢሆን ለኦሮሞ ለመቆርቆር ሳይሆን ስሙን ለማጠልሸት ከዚያም ሲያልፍ የሀገሪቱን የግጭት መናኸሪያ ለማድረግ የተደገሰ ድግስ ነው ብለውታል። ለኦሮሞ ህዝብ ባህሉ የምስጋና ቀን ነው እንጂ የፖለቲካ ጥያቄ ቀን አይደለም፣ ወይም ደግሞ የመቃወም ወይም የመደገፍ ቀን አይደለም። ነገም የሚሰባሰበው በአንድነት እግዚአብሔርን ለማመስገን እንጂ የፖለቲካ ጥያቄ ለማቅረብ አይደለም። ይሄ ስለሆነ ለሴቱም ለወንዱም ቅዳሜና እሁድ የሚከበረው የምስጋና ቀን እንጂ የትግል ቀን ወይም ደግሞ በፖለቲካ ሂደት ጥያቄ የማቅረቢያ ቀን አይደለም። በውጭ ሀገርም በሀገር ውስጥም ያሉ በሀገሪቷ የተለያየ ችግር እንዲፈጠር የተለያዩ ቅስቀሳዎችን በተለያዩ ሚዲያዎች ሲያደርጉ ቆይተዋል። ነገር ግን ይሄ ጨዋና ኩሩ የሆነው የኦሮሞ ህዝብ ለባህሉ ለክብሩ ሲል ሊጠነቀቅና በዓሉን አባገዳዎች ባስቀመጡት መምሪያ መሰረት መተግበር አለበት። ኢሬቻም ከፖለቲካ ነፃ የሆነ ባህል ነው። የኢትዮጵያ ህዝብ ባህል ነው። የኦሮሞ ህዝብ ባህል ነው። ከዚህ አንጻር ለፖለቲካ መጠቀሚያም የሚያስቡ ወገኖች አሉ ብለን እናስባለን። እነሱም ይሄንን ባህላችንን ለማርከስ ወይም ለመበረዝ ሀሳባቸውን ገታ አድርገው ህዝባችን በሰላማዊ መንገድ ወጥቶ በሰላማዊ መንገድ እንዲገባ። ስለዚህም በዓሉ የኦሮሞ ህዝብ ብቻ አይደለምና የዚህን እኩይ ድግስ ደጋሾችንም መከላከል የሁሉም ኢትዮጵያውያን ሊሆን ይገባልም ተብሏል። ወጣቶችም ቢሆኑም ነገ የሚረከቡት ሀገር እንድትፈርስ ለሚሰሩ ኃላት ጆሮ እንዳይሰጡም ጠይቋል። በቅርቡ በሰላማዊ መልኩ ተከብሮ ያለፈውን መስቀል ምሳሌ በመጠቀም የጋራ ርብርብ ማድረግ ከሁሉም ይጠበቃልም ነው የተባለው። የእኩይ ተግባር ድራማ ጻፊና ተዋንያንም ቢሆኑም እጃቸውን ይሰበስቡ ዘንድም ተጠይቋል። ወጣቱ እቺ ሀገር የወጣቱ ሀገር ነች። እቺ ሀገር የወጣቱ ማረፊያ ነች። እቺ ሀገር የወጣቱ አለኝታ ስለሆነች ለሀገሩ፣ ለባህሉ፣ ለክብሩ
ወጣቱ አስቀድሞ አውቆ የጸረ ሰላም ኃይሎችን ሐሳብና ተልኮ ማክሸፍ አለበት። ሁሉም በየቦታው በየአለበት እርጨቻ ማክበር አለባቸው። አባገዳዎች ያስቀምጡትን በደንብ ያስቦ ነው ያስቀምጡት። ይሄንን ግንዛቤ ውስጥ አስገብታችሁ የአባገዳ ያሉትን ተከታተላችሁ ቤትም ሌላ ወንዞችም አሉ። በእነሱ የወሰኑትም ልክ መጥቶ በስነ ስርዓቱ ማድረግ አለባቸው። የፖለቲካ አመራሮችም ራሳቸው ወጣቱ ከሌለ ነገ ለማና አስረክባለሁ የሚለውን ከዛሬውኑ ጀምሮ የወደፊት ረጅም እቅዳቸውን ማዘጋጀት መቻል አለባቸው። በበሽታው ካለቀ ከረገፈ በኋላ ስለ ወጣቱ ብዙ ማውራት አንችልም። ያንን ነው እኛ ማሰብ መቻል ያለብን። ኢሬቻም የአንድ ብሔር ጉዳይ ሳይሆን አጠቃላይ የኢትዮጵያውያን ሀብት ስለመሆኑም ተነስቷል በመድረኩ። ስለዚህም ለበዓሉ በሰላምና እንደ ትውፊቱ ክዋኔዎች መቋጨት የሁሉም ርብርብ ስለመፈለጉም ተሰምሮበታል።